የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ በኢትዮጵያ በርካታ አካባቢዎች በድምቀት የሚከበረውን የመስቀል በዓልን በተመለከተ ከሃይማኖት አባቶች፣ አባገዳዎች፣ አደስንቄዎችና ወጣቶች ጋር ሲምፖዚየም አካሂዷል። የመስቀል ደመራ በዓል ሃይማኖታዊ ትውፊቱ አንድነትንና ህብረትን የሚያንጸባርቅ በመሆኑ ሃይማኖታዊ ይዘቱን ጠብቆ እንዲከበር ሁሉም የማህበረሰብ ክፍል ትብብር ማድረግ እንደሚገባው የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ምክትል ኃላፊ አቶ ሀፍታይ ገብረ እግዚአብሔር በሲምፖዚየሙ ተናግረዋል። የአዲስ አበባ ከተማ ለነዋሪዎቿና መዳረሻ ለሚያደርጓት ዜጎቿ ምቹና ያማረች እንድትሆን እየተደረገ በሚገኘው ጥረት በከተማው የሚከበሩ የአደባባይ በዓላት የኢኮኖሚ ምንጭ እንዲሆኑ ማስቻልም ይገባል ብለዋል። አንድነት፣ ብዝሃነት በጋራ ሲሆኑ ትልቅ ተስፋ፣ ትልቅ ብርሃን መፍጠር እንደሚችሉ ከመስቀል ደመራችን መማር እንችላለን ማለት ነው። በዓሎቻችን የኢኮኖሚ ተጠቃሚነታችንን የሚያረጋግጡ፣ የከተማችንን መልካም ገጽታ እንድንገነባ ሰፊ እድል የሚሰጡ እንዲሆኑ የሁላችንም ድርሻ ይኖረናል። በሲምፖዚየሙ የተሳተፉ የሃይማኖት አባቶች የመስቀል በዓል መሰረቱ ሃይማኖታዊ ይዘት ያለው ቢሆንም በዓሉ በአሁኑ ወቅት ሀገራዊ መገለጫ በመሆን በዩኔስኮ ሊመዘገብ ችሏል ብለዋል። በዚህም ሃይማኖታዊና ታሪካዊ ትውፊቱን ለማስቀጠል የተለያዩ ሲምፖዚየሞችን ማዘጋጀት ለትውልዱና ለታሪክ ተመራማሪዎች ግብዓት እንደሚሆን አንስተዋል። አሁን ለደረስንበት ለአዲሱ ትውልድ ወይም ደግሞ ለ21ኛው ክፍለ ዘመን በተለያዩ ሰፊ ጥናት ተደርጎባቸው የሚከፈለው መስዋዕትነት ተከፍሎ ለአዲሱ ትውልድ ቢተላለፉ እጅግ ሰፊ የገጽታ ግንባታ ይኖራቸዋል። ለሀገር ሰላም ከፍተኛ አስተዋጽኦ፣ ለታሪክ ጥበቃ ከፍተኛ አስተዋጽኦ አላቸው እያምናለሁ ነው። በየዓመቱ በሚሊዮን የሚቆጠሩ የሀገር ውስጥና የውጭ ሀገራት ታዳሚዎች የሚሳተፉበት የመስቀል በዓል በሚገባው ልክ ለዓለም ሕዝብ አልተዋወቀም፣ የገቢ ምንጭም ሊሆን አልቻለም ብለዋል ያነጋገርናቸው የሃይማኖት አባቶች። ምክንያቱ ደግሞ በዓሉ ለተወሰነ የማህበረሰብ ክፍል የተሰጠ ብቻ ነው ተብሎ በመታመኑ ነው ይላሉ። መስቀል የሚገባውን ያህል ክብር ያልሰጠ ነው፣ በኢኮኖሚ ገንቢነቱ ወይም አመንጭነቱ ያልተጠቀምንበት አንድን ነገር በጋራ የተሰጠንን ነገር ለግለሰብ ወይም ደግሞ ለተወሰኑ ሰዎች በመስጠት ነው። የተፈለገውን ያህል በዓለም ዙሪያ አላስተዋወቅ ነው። በእውነት የመስቀል በዓል ለክርስትና ሃይማኖት ብቻ ሳይሆን ሌሎችም ሃይማኖቶች የሚደግፉት የሚጠቀሙበት ነገር ነው እና በስነ ስርዓት መከበር አለበት። በቱሪዝም ደረጃ ላይ ስቶችው መስቀል ፈረንጆች ይመጣሉ፣ የዓለም ህዝብ ይመጣል። ያንን ለሚመጣበት ጊዜ የውጭ ምንዛሬውን ይዞ ነው የሚመጣው። ያ የውጭ ምንዛሬ መንገዶች ይሰሩበታል፣ ክሊኒክ፣ ሆስፒታል ሁሉ ይሰራበታል እና የአንድ እምነት ተከታይ ብቻ ሳይሆን የሁሉም ሀብት ነው ብለን ነው የምንለው። የሁሉም ኢትዮጵያዊ ሀብትና የማንነት ማሳያ የሆነው የመስቀል በዓል ዓለም አቀፍ ትኩረት እንዲስብና እንዲተዋወቅ የሁሉም ሃይማኖት አባቶችና ተከታዮች የሚመለከታቸው አካላት ሊያስተዋውቁትና ሊጠብቁት እንደሚገባ የሃይማኖት አባቶቹ አሳስበዋል። አሁን በተጀመረው መልኩ ግን እንዳልነው ሰፋ አድርጎ በየክልሉ ሀገራችን የተለያየ ባህል አላት። በዛ መሰረት መስቀል ቢተዋወቅ በሁለት ቀን በሶስት ቀን ሲምፖዚየም እይታ ብዙ ሰዎችን በመሳብ ለሀገር ከፍተኛ ገጽታ ግንባታ እንዳለው ይሰማኛል። ገና ነው፣ አልተሰራበትም፣ ብዙ አልተሰራበትም። በሚመለከተው አካላት ወርዶ መሰራት አለበት። እኛም የሃይማኖት ተቋማት ብዙዎቹ አንረዳውም ማለት እንችላለን። የክርስትና ሃይማኖት ብቻ አይደለም፣ የሁሉም ሃይማኖቶች ሊጠብቁ ሊያስጠብቁት የሚገባ ነገር ነው። በመድረኩም የመነሻ ጽሁፎች ቀርበው ውይይት ተካሂዶባቸዋል።